ወንድም እንደዚህ ነው ምለው በማያቀበት ሁኔታ ሰው ይሞታል ሰው በሚሞትበት ጊዜ እሱ በዛ መካከል አልነበረም የገደለኮ አንተ ነህ ተብለው 21 አመት ተፈረደበት 21 አመት ተፈርዶ ይህን ፍርድ ይዞ ወደ ማረሚያ ይሄዳል ማረሚያ በሚሄድበት ጊዜ ድንገት እሱ ጓደኛ ነበረ እኔም ይሄድበት አውቃለሁ አንተ አልገደልክም እኔ ጋር ነበርክ እኔ ሐዋርያው ጋር ይሄዳለሁ ላንተ አጸልይልሃለሁ ብሎ ፎቶውን ይዞ ቸርች ይመጣል ማን ነው የሚመጣው ጓደኛው ነው እሱ አለው እስር ቤት 21 አመት ተፈርዶበት ነው ልክ ጓደኛውን ፎቶውን ይዞ መጥቶ ጓያ ውስጥ እንደዚህ ሲያደርግ ይሄ ታስሮ በማይገባ ቦታ ታስሮ ያለው ጓደኛይ በቅርብ ቀን ይፈታል አለ አሁን ክሱ ተሽሮ እስሩ ተስሮ ተፈትቼ በእግሬ መጥቻለሁ አለ ታጅም ደባችሁ ሰማ ቆይነምላ ቁጭ ብለሲ 21 ቀን 21 አመት ነው እኔ አልገደልኩኝም በአራት ክስ ነው ተከሰስኩት ሰውየው ሞታል አላየሁትም እንዴትም እንደሞተ ፍርድ ቤት ተወሰርኩ አራት ክስ ተነበበልኝ አራት ክስ ከተነበበ በኋላ እኔ ሙስሊም ነበርኩ በሰዓቱ ምንም አልተናገርኩኝ ከትንሽ ወራት በኋላ 21 አመት ተፈረደብኝ ሰባት ምስክር አይተናል አንዷማ ልጅ ይዛለች እባክሽን ህፃናታ ህፃን ይዘሻልና እንደው ነገ ማትናገር ህፃን ያለሽና ለምን እንደዚህ ታረጋ ያለሽ አልኳት አይቻለሁ አለችኝ ምንም አልተናገርኩም አቅም ያለው ቤተሰብ የለኝም ምንም ወገን የለኝም በቦታው ታሰርኩኝ 21 አመት ቆሞ ነው የፈረደብኝ ዳኛው አቃቢ ህግ እየተከራከረ አልሰራውም ብል ማንም አይሰማኝም ማንም ሊሰማኝ አልቻለም ለማላልቅስ አፋር ክልል ነው አሳይታ ወረዳ ይባላል ለማንም ጮኸው ጌታን አመስግኑ ቤንጤ ስለሆናችሁ እነቴን ነው የምላችሁ ለእግዚአብሔር ለኢየሱስ ለደሃ አደግ የሚደርስ ሀፍት መኪና አይደለም ቤንጤ በመሆን ብቻ ዓለምን ምትገዛ ሀፍታም ነው በቃ እኔ እንደ ማቀው እና በቀለ ሶርሳ ይባላል የወላይታ ልጅ ነው ቤተክርስቲያን ነበረች አፈር ቤት ያንቺ አፈር ቤት እኔ ቤንጤ በጣም ነው የምጠላው እነቴን ነው የምላችሁ ዛሬ ግን ቤንጤ የሚናገር ሰው ካለ በቡርጭ እነቴን ነው የምላችሁ እነቴን ነው የምላችሁ እና ያ ያመልክ ነበረ እዛ ቤት ውስጥ ጎሳሳ ቤት ውስጥ የሚመለከው ግን በጨለማ መብራት የሚሰጥ በድንቅፋት ውስጥ መንገድ የሚከፍት ገና ነው ኢየሱስ ነበር የሚከፍት አራ ለኢየሱስ ለኢየሱስ ክብር ስጡት እና እዛ ቤት ውስጥ እግሬ ለመግባት በጣም ተጠየፍ ነበር እኔም የተጠየፍኩ ሰው እንደሆንኳል አውቅም ራሴን እና ቅርታ አድርጉልኝ ለማለት ፈልጋል እና እባክህ ግባ ምንም የለም ይለኛል አንድ ልብስ ይሰፋል ልብስ ሲቤት ይሰፋ ነበርና አንድ ቀን ልብስ የተቀዶ ላሰፋ ገባው ላሰፋ ስገባ ቁጭ ባላለኝ ቁጭ አልኩ የዘርፌ መዝሙር ተከፍቶ በዛው እንቅልፍ ወሰደኝ እዛው ውስጥ እንቅልፍ ወሰደኝ ምንነስን አሁንም የዘርፌ መዝሙር አለ ወይ ፈጣሪ ወይ ምን ያረከነው አልኩት በሌላ ቀን ራሴ መጣውኝ ነገረኝ መከረኝ ባክህን አለኝ ይሄ እኮ ያንተ ስራ አይደለም እንደምትለው ከሆነ ወንጀል ሰርተህ አይደለምና ትክክለኛውን መንገድ ብትይዝ ምን አላለኝ እይ ተውባ አካልኩት ራሴ ግን መምጣት ጀመርኩ ኮሳሳ አፈር ቤት ነበረችን ረርቶን ያንቺን ኮሳሳ ወደ ቦሎኬት ቀይረን በጉልበታችን የውጪ ሰውም የቤተክርስቲያን ይረዳን ነበር ትልቅ ቸርች ሰራን እዛ ቸርች ውስጥ ሰው ምን ይለኛል ይያልኩ ነበር በሙሉ አካሌ በግሬ መግባታ ክቶኝ በሙሉ አካሌ ገባው እዛ ውስጥ ማምለክ ጀመርኩኝ ልጁ መስከረም ምናምን አሁን አመቱ ነው ልጁ ከወጣ ፎቴን ይዞ ሄደ
ጌታ ስሙ ይባረክ እሱ ስላተረፈልን አደጋ ደርሶበት ያለቀስን ነበር ማረሚያ ቤት ውስጥ አደጋ ደርሶበት እሱ ያለቀስን አንድ ጊዜ አይኑን አሳየን እናንተ እዚህ ተቀምጣችሁ ግን ምንም አይመስላችሁ እኛ ማረሚያ ቤት ተቀምጣን አንድ ጊዜ አትርፍልን ይያለ ነበር እሱ አደጋ ደርሶበት እግሩ ላይ አንድ ጊዜ አንድ ጊዜ አትርፍልናል አተረፈልን አንተ ስላየው በጣም ነው አመሰግነው እወድሃለሁ ወድ ለእግዚአብሔር አዲስ አበባዎች ለጌታ ክብር እልልታ ጨብጨባ ስጡ ለጌታ ክብር ይሁንለት ቁጭ በሉ እስቲ አሁን አባቴ ከጸለሊ በኋላ 21 አመት ተፈረድኩ ተፈታ ፎቶን ላኩኝ ስም ጠርቶ በቃ ስም ጠርቶ አገለገለ አንድ መከላከያ እንግሊዝ የሚባል ልጅና እኔ ስም ጠርቶ አገለገለ አለኝ በቀርብ ጊዜ ወጣላለኝ ወጣሉኝ በቃ ይሄው ምንም ወደ ኋላ መለስ አላልኩም ወደዛ አላልኩም አንዴ ቆይ እስቲ ምን አሉ ነው ምለው ወጣናሉ ሄድናሉ ሄድ በቃ አንፈልግም ሄድ ጉባኤ ለጌታ ክብር ጌታ ለኢየሱስ ኢየሱስ ጌታ አንዴ ቁጭ በል እስቲ አፖስትል ስብከት ነው ምስክርነት ነው ጴጥሮስ ነው እንዴ ሚገርም ዘጠኝ ሰዎች እየጠበቁ ለምን እየጠበቁ እና ማክስ ነው እዚህ ጋር ዋና አንዳንዱኛ እና ካብታል እንጂ ክብር ለኢየሱስ ይሁን እንደገና ጴጥሮስ ሆነ ከወህኒ ቤት የሚያወጣ ጌታ በዚህ አለ አፖስትል ወይ ለምን ነው እየጠበቁ ዘጠኞቹ ወንጀለኛ ነው ብሎ እሱ በወህኒ ቤት ነው ያለው ጠባቂዎቹ እየጠበቁ ነው የሚገርመው ውጣ ሲሉት ፈርቷል ለምን መሳሪያ ይዘዋል እየጠበቁ ነው የሚገርመው ወደ ኋላ እንኳን ዞር ብያላየውም ከሌሊቱ 7 ሰዓት ውጣ ሲባል እንዴት ለምን እግዚአብሔር ካለ ከተናገረ ዛሬ ከየትም ቦታ ትወጣለህ ዛሬ አንድ ሰው እወጣለሁ ይበለኝ በኢየሱስም እግዚአብሔር ከተናገረ ከቃል በኋላና ከቃል በፊት እግዚአብሔር ቃል ሲያወጣና አዋጅ የሚሽር ዛሬ ከዚህ ይወጣ ያለቃል ነገርህን ሁሉ በመስማው ምስክርነት ቀጥሎ ያንተ ምስክርነት ይሆናል ቀጥሎ ያንቺ ማምለጥ ይሆናል በቀጣ ያንተ ተራ ይሆናል ተራው የኔ ነው በልስኪ እሚገርም ተአምራት እኮ ነው አባ እሚገርም እኮ ነው ቆይ ነምል ወጣ ከዛ ወጣ በቃ እኔ ወደ ኋላ ማልተመለስኩም በዚህ ጋር ወታደራለ በዛ ወታደራለ ተመለስ ይሉኛል ብዬ እንኳን አልጠረጠርኩም በቃ ከዛ ወጣ በቃ ኑሮ ጀመርክ ዝም ብዬ መንገዴን የአራት ሰዓት መንገድ በባዶ እግሬን ተጓዝኩት ጫማ የለኝም በቃ ባዶ ጫማ የምንድነው ናውጣ ስትባል ጫማ ትይዛለ አንተ እንዲያርግ እዛ በኔ ቦታ ቁጭ በላት ዝም ብለህ ቁጭ በል አንተ ለጌታ ለኢየሱስ ደግማችሁ እልልታ ክብር